ልብሽ ፍቅር የሚገባው ንጹህ ነው ልብሽ ያዝ እንግዲህ እንዴት ነሽ አትበለኝ እንዴት እሆናለሁ ደህነቴን ካጣው ሰንበት ትብያለሁ አንተ ልቤ ሌባ የቀልቤ ሰራቂ ትመስለኝ ነበር የፍቅር አዋቂ ካማለልኩህማ የታል የወደከው ጭራሽ ብለህ ብለህ አልሆነሽም ያልከው ወደሃለው ስልህ እህቴ ነሽ አልከኝ ወደ ቪዲዮ ከመግባት ይበፊት ግን ለወንድሜ ድንቃድቅ ሼር በማድረግ ተባበሩኝ እላለሁ ማለት ነው ወደ ቪዲዮ ሰላም ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ ደህና ናችሁ ወይ እኔ ጋር ሁሉ ሰላም ነው እናንተም ጋር ሰላም እንደሚሆን ተስፋ አድርጋለሁ ያላችሁበት ዳርቻ ሰላማችሁ ይብዛ ያልኩኝ እንደተለመደው ወደ እናንተ አዲስ ቪዲዮ ተመልሻለሁ ዛሬ ለየት ባለ ቪዲዮ ነው የመጣሁት አንድ ጓደኛዬ አዩ ትባላለች ትላንት ከትላንት ወዳ ባቀረበችው የፍቅር ጥያቄ እጅግ ብዙ ነገር ታዘብኩኝ አየሁኝ ማለት እኔ በመጀመሪያ ጓደኛዬን አደንቅሻለሁ በመጀመሪያ ኮንፊደንስሽን ላደንቅ ይገባል ማለት ሁላችንም ከካሜራ ፍለፊት ራሱ ለማውራት የምንፈራ ሰዎች ነን ብዙ ነቀፌታ የምናቀርበውና ኮንፊደንስሽ አንዳንዴ መናገር እየፈራን ብዙ ሰዎች ተፈራርተው ወንዱም ሴቱም ተፈራርተው ሌላ የሚያገቡበት ወቅት አለና እችም አንደኛ በሱ ስልኩን ባለመመለሱ ነው ይሄን ነገር ልትፈጽም የቻለችውና ድፍረት አግኝታ በኮንፊደንስ ማውራቷ ምንድነው ጥፋቱ የሚያስብላት ማለት በየትኛውም በኩል ማለት ፍቅር እኮ ደስ የሚል ነገር ነው ማለት አሳፋሪ አይደለም ባህል ሊሆን ይችላል ግን ባህል ደግሞ ተለምዷል በሌላ ቦታ ብዙ ባህል እየተከተልን አይደል እንዴ ከምን ካለባበስ ራሱ ጀምረን ብዙ አይነት ባህሎች እየተከተልን ነው ፍቅር ደግሞ እግዚአብሔርም ዘንድ አጽያት አይደለም ደስ የሚል ነገር ነው በእምነት ራሱ ብንሄድ ማለት ነው ስለዚህ እኔ ኮንፊደንስሽን በጣም ነው ማደንቀው ግን መጀመሪያ ቆም ብላችሁ አስቡ ለኔጌቲቭ ሐሳቡ አትፍጠኑ አንድ ኮሜንት በጣም ገርሞኛል አይቼ ብዙ ናቸው አንድ አረጅም ግን አንድ ብቻ ነው የመለስኩት እኔ ማለት በጣም ነገ ላይ ይሄ ቪዲዮ ጸጽትሻል የሚል ሐሳብ ነው ያቀረበችላት ማለት ምንድነው ራቁቷን ጨፈረች ዘለለች ፖለቲካ አወራች ሰውን ነቀፈች አልነቀፈችም ፍቅር ነው ያ ሰው መመለስ ስላልቻለ እንዲመልስላት ጠየቀች ሐሳቧን አቀረባ ማለት ነው እንጂ መጀመሪያ ማቅረብ ያለብን ምን አይነት ሰው ነው የሚለውን እሱን ነገር ማወቅ ያለብን እንጂ እኔ መጠየቋ ምንም አይነት ጥፋት አልታየኝም ምንም ማለት ነው በቃ ሞከረች ከተሳካ ሰው ካልተሳካ ግን በቃ ለኔ አይደለም ይሄ ሰው ብላ የሆነ ሐሳብ ይኖራታል ለዛ ነው ይሄን ነገር ያቀረበችው እንጂ ሌላ ነገር ምንም ያስነቅፋት ቪዲዮ አይደለም እኔ በጣም ያደነኩሽ እንዴ ከካሜራ ጀርባ ማለት ካሜራ የሚፈሩ ስንት ሰዎች አሉ ከካሜራ ጀርባ ስንት አይነት ነገር ይሰራል ይሄ በሚዲያ ፈቅራለው ብላ መግለጾ ምንድነው የሚያስነቅፋት ምንም ያስነቅፍ ነገር የለም እንደኔ በጣም አድንቅሻለሁ አዩዬ በርቺ በኮንፊደንስሽ አሁንም እንዳይቀንስ እንግዲህ ፍቅራችሁ ይሳካል እየተስፋ አደርጋለሁ በቃ በምንም ቃል ማለት ትችያለሽ በቃ ትችያለሽ ኮንፊደንስ አለሽ ጥሩ እና በርቺልኝ ትችያለሽ በጣም በመቀጠል ደግሞ ወደ ወንድሜ ድንቃድንቅ እመጣለሁ ማለት ነው በሰጠው ሐሳብ ላይ የሆነ ነገር ለማለት ፈልጋለሁ በመጀመሪያ እንደ ህቲ ነው ማይሽ የሚለው ቃል በጣም ተገርም ያለው በሁለተኛ ደረጃ ደግሞ በየቀናና ወራም ለምትለው በየቀን ታወራላችሁ አልፎ ለኔ ለጓደኞቼ ስላንተ ነው የምታወራው እና እህቴ ናት እንደ እህቴ አድርጌ ነው ማወራው የሚለው ነገር ለምሳሌ እህትና ወንድም የሚያወሩት ነገር እንዴት ነው ኖርማል ከወንድም የሚያወራው አይደለም ወይም እሷ የምታወራው ከአንተ ለየት ያለ ነገር ነው ቃላቶች ነው የምታወሩት ስለ ፍቅር አይነት የሚያስገባ ነገር ነው እና እንዴት ነው እንደዛ ነገር እያወራችሁ ገብቶክ ባላወቀ መልኩ እንደ እህቴ ነው ማለት በጣም ነው የገረመኝ ማለት እንደዚህ ማለት የለብህም ለመፎግ ወይም ደግሞ ጊዜ ስጪ ማለት አንድ ነገር ነው ፍቅረኛ ማለኝ ማለት አንድ ነገር ነው አሁን ግን ሁለቱም ላይ አይደለም የመፈለግም ፍላጎት አለ ነገር ግን የህትም
እንደ እህትና እንደ ወንድም ነው ብለህ ጊዜ እንትን ማለት ፈልግሃል። ነገር ግን እንደዚህ አይነት ሀሳብ አለ ብዬ አላሰብኩም። ወይም ደግሞ ማለት ከቀረቤታችሁ አንጻርና እሷም ለእኛ ከምትገልጸው አይነት እንደዚህም ድፍረቷ አውጥታ መግለጿ እኮ አንድ ራሱ ኮንፊደንስ ነው። እዚህ ይሄን ራሱ እንትን አድርገህ ያ መቀበል ነው የነበረብህ። እና በጣም ስለገረመኝ ነው እህትና ወንድም እንደ እህትና እንደ ወንድም ነው የምናወራው ላልከው ከእህትና ከወንድም የሚወራ ከሰላምታ እንዴት ነው ከማለት ውጭ ሌላ ነገር ቀልዶች የሉም። እሷ ግን ከንግግርህ ከምንክ ከሁኔታ ከተረዳሃት አንጻር ነው ችልጅ ወደ ፍቅር ልትገባ የቻለችው። እና በጣም መልስክ አስደምሞኛል። እና እኛ ሴቶች ብዙ ጊዜ እናፈቅራለን እንወዳለን ማለት ለራሳችን መኖር ትተን ለምናፈቅረው ሰው እንኖራለን። ነገር ግን የሆነ ሰዓት ላይ የምንችለው ድረስ የምንጥረው ድረስ ሄደን ካልተሳካ ያው እንቆርጥና እኛም ሌላ ህይወት እንትን ይለናል። እና ግን በስተመጨረሻ ጊዜ ያ ተፈቃሪ የተጠየቀው ሰው ተጎጂ ነው የሚሆነው። ለምን እች ልጅ አፍቅራ ጠይቃለች አፋውታ፣ ግን መግደርደር ወይ ደግሞ ሌላ ነገር ተስፋ ከቆረጥን አንመለስም ማለት በቃ ለእኔ ቦታ የለውም የሚል ነገር። ስለዚህ ያ ሰው ጸጸት ውስጥ ነው የሚገባው። እና ጊዜን ባትፈጅ ባይ ነኝ። እና ያው ምርጥ ልጅ ናት፣ ባታመልጥህ ጥሩ ነበር። ነገር ግን ጊዜን እየገደልክ ይመስለኛል። ግን በስተመጨረሻ የምልህ ነገር ቢኖር ግን እርግጠኛ ነኝ እጇ ውስጥ እግሯ ስር ገብተ እንደምትለምናት ተስፋ አድርጋለሁ፣ አልጠራጠርም። ቃሌ ነው፣ ኮሜንት ላይም ጽፌልሃለሁ። በእጇ ትገባለህ። እና ወንድሜ ድቃድቅ ማለት ነው፣ አንድ ነገር ላሳስብህ የሚገባው ደግሞ አሁን ፍቅር ጀመርን ካልካት እህታችን ማለት ነው፣ ሲቀጥል በእምነት አትገናኙ ማለት ፍቅር ሲጀመር ከእምነት ጀምሩ ይላልና የሆነ አሁን ልክ ያመጣኸው የማይሆን ነገር ወይም ዝም ብሎ ለማስመሰል ይመስላል። ለምን እምነት ማለት ፍቅር ከእምነት ነው የሚጀምረው ሲጀምር። ጓደኛዬ ግን በእምነት አንድ ናችሁ፣ አብራችሁ መቀጠል ትችላላችሁ ማለት ነው። እዚህ ፍቅር ሲጀመር ከእምነት እኔ እምነት እንደዚህ ለመለየት ምናምን ሳይሆን ያው ፍቅር ከእምነት ይጀምራል ብዬ ስለማስብ ነው። እና ይህን ነገር ልልክ ላሳስብክ እወዳለሁ ማለት ነው። ስለዚህ ባታመልጥህ ጓደኛዬ በጣም ጥሩ ነው ማለት ትበዛብሃለች እንጂ አታንስብህም። የእውነት ነው የምልህ ማለት ከውበት ውበት ከኮንፊደንስ ኮንፊደንስ ከምን በቃ ምን ልበልህ ሁሉ ነገር የሰጣት ማለት ነው። እና ስትዘናጋ አንዱ መጥቶ እንዳይቀድምህ ነው ብዬ የማሳስብ ማለት ነው። በቀጣይ ቪዲዮ የምትስማማ ይመስለኛል። እና እስኪ ወደ እሱን ደግሞ የምናየው ይሆናል። እና ደግሞ ሌላ ደግሞ የገረመኝ በስተመጨረሻ አሁንም ድጋሚ ልበላችሁ፣ ዞላ ደግሞ ወንድማችን የገጠመው ግጥም በጣም ፈታ ስላደረገኝ እሱን አስደምጣችኋለሁ ማለት ነው። ቤትም ባይመታ የተወሰኑ ግጥሞችን ብዬ ልጀምር አይሻልም? ኧረ ደስ ይለኛል፣ ቀጥል እስኪ። እሺ እንግዲህ ለአዩም ለአንተም ነው። ያው እንግዲህ እንትን እንበል ይጀመራል። እንግዲህ ኮመንታተሮች በደንብ አድርጋችሁ ያዙልኝ፣ ያው የኔን ግጥም ታውቁታላችሁ። ጭብጨባችሁ፣ ሞጣናችሁ፣ እልልታችሁ ምናምን እንዳይለይ። ማን አማላት አለህ ማንስ አስጎምጃት፣ የምንሳሳላት እህታችን ናት፣ ወደ ሳይሆን በግድ ታገባታለህ። አይዞሽ እህታችን፣ እኔ ወንድምሽ አለው ወዶ ውዷ ይቅርታ በጣም አይዞሽ እህታችን፣ እኔ ወንድምሽ አለው ወዶ ሳይሆን በግድ ይዤው እመጣለሁ። ታዲያ ውዷ እህቴ ሰዓታችሁ ደርሶ አልጋ ላይ ስትወጪ የሾለ ስታይ እንዳደነግጪ፣ ላጭ አላየውም ይሄን አውቀሽ ውጪ። በራሴ ቤት ልሰደብ እናንተ ራያ ብትገባ ከኔ እንደው አታመልጥም፣ ላሊበላም ብትይዝ ከኔ እንደው አታመልጥም። አንተም ብሎ ድንቁ አንተ የጁንታ ወንድም ፍቅር አያል እንደው ቀምሼ አይቻለው
በነፃነት ስሟ ነፃ ወጥቻለሁ። በላንተም ድንቋችን አዩዬን ያዝና ከስቃዩ አውጣት አገርህ ናትና። ምን ይለናል? ሁኔታ ገልጿል። ፍቅር ማለት ግጥሙን ማለት ነው። ወንድማች ዞላች በጣም አድርገን ነው የምናመሰግነው። ያው ላዩቲ ገጥሟል ማለት ነው። ለድንቁ ቢሆንም አዩን ደግፎ ገጥሟል ማለት ነው። እባካችሁ ሁለታችሁም ወደ መልካም ነገር፣ ወደ ጥሩ ነገር መታችሁ እናያለን ማለት ነው። ተናገር ያለው በድጋሚ በእግሯ በእጇ ስር ማለት ገብተ እንደምትለምናት አልጠራጠረም እና ከወዲሁም ብታገባት በጣም አሪፍ ነው ማለት ነው። እንግዲህ ስለነበረን ቆይታ እጅግ በጣም አድርጌ ነው የማመሰግነው አብራችሁኝ ለቆያችሁ። በአዲስ ቪዲዮ ደግሞ እስከምንገናኝ በያላችሁበት ቸር ቆዩልኝ። መልካም ጊዜ ባይ